ሰላም ለእናንተ ይሁን። ዛሬም በድጋሚ የኢየሱስ ክርስቶስ አምላክነት ክፍል ስድስትን የምንማማር ይሆናል ማለት ነው። ያለፉት አምስት ክፍሎችን ወደኋላ መለስ ብላችሁ ብታዩ መልካም ነው። ደግሞ አይ ካላችሁ ችግር የለውም። ለምን ሌላ አዲስ ሁሉም ቪዲዮዎች ላይ አዲስ አዲስ የእግዚአብሔር ቃል ነው እያካፈልኩ ያለሁት። ጊዜ ሲኖራችሁ መለስ ብላችሁ ታዩታላችሁ። ይህንን ብታዩ ሌላ ጊዜ ደግሞ ጊዜ ሲኖራችሁ ሌሎችን ታያላችሁ ማለት ነው። የኢየሱስ ክርስቶስ አምላክነት በመጽሐፍ ቅዱስ ውስጥ የት የት ቦታ ተገልጠዋል የሚለውን ኢየሱስ ክርስቶስ አምላክ ነው ወይ ጌታ ነው ወይ አብ ወልድ መንፈስ ቅዱስ አንድ አምላክ የምንለው እንዴት ነው? እንደ መጽሐፍ ቅዱስ እያየን ነው የእግዚአብሔርን ልጅ ሆኖ የተገለጠውን ኢየሱስ ክርስቶስን የእግዚአብሔርን ክብር፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ምስጢር ኢየሱስ ክርስቶስን እያየን ነው። እና ኢየሱስ ክርስቶስ አምላክነቱን ራሱ ተናግሯል ወይ የሚሉ ጥያቄዎችን ለመመለስ ነው በዚህ ቪዲዮ የመጣሁት ማለት ነው። እና በዘጸአት ሶስት ዘጸአት መጽሐፍ ቅዱስ ብሉይ ኪዳን ተውራት ወይ አምስቱ የሙሴ መጽሐፍት የሚባሉት ላይ ማለት ነው እግዚአብሔር ለሙሴ የተናገረውን ቃል ነው የምናነበው። ዘጸአት ሶስት ከ13 እስከ 15 ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ ሙሴ ነው እንደዚህ የሚለው ለእግዚአብሔር እግዚአብሔርን ምን አለው? እነሆ እኔም ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁ ጊዜ ስሙስ ማን ነው ባሉን ጊዜ ምን እላችኋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እግዚአብሔር ምን አለው? ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ለእስራኤል ልጆች ምን ትላለህ አለው? ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅህም አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለም ስሜ ነው፣ እስከ ልጅ ልጅም ድረስ መታሰቢያ ይህ ነው ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ይህን ክፍል ያነሳሁት ለምን እንደሆነ ወደኋላ አሁን እየገፋን ወደፊት ስንሄድ ለምን እንደሆነ ይገባችኋል ማለት ነው፣ ወይ ደግሞ እንረዳለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምን አለ? ሙሴን እንደተገናኘው መጽሐፍ ቅዱስ ላይ እናምናለን አይደለም? ሙሴን እንደላከው ወደ እስራኤል፣ እስራኤልን ነፃ የምታወጣ እኔ ከአንተ ጋር ነኝና ሄዳለሁ እና በዚህን ጊዜ አይቀበሉኝም። ምክንያቱም ሙሴ አወጣጡ የእስራኤልን እስራኤላውያን እና ግብፃውያን ሲጣሉ ግጭት ሲፈጥሩ ባየ ጊዜ ለእስራኤላዊው በማገዙ አንተን ደግሞ ማን ነው በእኛ ላይ ገዥና ሹም ያደረገ ብለው ገዥና ፈራጅ ሹም ያደረገ ማን ነው ብሎ እስራኤላዊው በሙሴ ላይ በተነሳ ጊዜ ጥሎ እንደኮበለለ ከግብፅ እንደወጣ መጽሐፍ ቅዱስ ያስረዳናል። ምክንያቱም ደግሞ ትላንትና እንደገደልከው እንደ ግብፃዊው ሰው ልትገለን ፈለግክ እንዴ ብሎ ስላለው ማለት ነው እስራኤላዊው የሙሴ ወገን የሆነው እና ሙሴ ለወገኑ ሊያግዝ በተነሳ ጊዜ እንደዚህ አይነት ታሪኩን ታውቁታላችሁ። እና በዛን ሰዓት በሙሴ አእምሮ ያለው እስራኤላውያን በዛ በግብፅ ምድር ያሉት ምርኮ ሆነው የተቀመጡት ለ450 ዓመት ምርኮ የሆነ ህዝብ አይቀበለኝም፣ እኔን አይቀበለኝም፣ እንደው በዛች እንኳን በትንሿ ሲጣሉ እንኳን ላግዝ ባልኩ ጊዜ አንተን ማን ነው ሹምና ፈራጅ ያደረገህ ብለው ነው የላኩኝ። እና በዚህ ውስጥ ስላለ ሙሴ አልሄድም ባለው ሰዓት ሂድ እያለው ነው እግዚአብሔር ወደ ግብፅ። እስራኤልን ነፃ ለማውጣት አንተን ነው የምጠቀመው፣ ሂድ። ሙሴ ኦኬ እሺ ልሂድ፣ በሄድኩ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ስላቸው ምን ማን ነው ብለው ሲጠይቁኝ ማን ልበላቸው? ታስታውሳላችሁ፣ ያዕቆብ በዛ በሌሊት እግዚአብሔር ጋር ሲገናኝና ሲታገለው ስምህ ማን ነው ብሎ ሲጠይቅ እና እነዚህ እስራኤላውያን ማን ነው ስሙ ብለው ሲጠይቁኝ ምን ልበል
አለ ሙሴ። ምን ልበል እንደው እነሱ ጠያቂዎች ናቸውና ምን ልበል? እሺ የአብርሃም የይስሐቅ የያዕቆብ አምላክ ይሄ ለዘላለም የምጠራበት መታሰቢያ ስሜ ነው። እና ደግሞ ዋናው ምንድን ነው አለ፣ እኔ ያለሁና የምኖር ያለና የሚኖር እንዲህ ይላል በላቸው። ሃሌሉያ ወደ እናንተ ላከኝ በላቸው። ያለና የሚኖር ያለና የሚኖር እኔ ነኝ። ሌላው ታይቶ ይጠፋል። ሌላው የሆነ እስከሆነ ጊዜ ነው ገደብ ያለው። እኔ ዘላለም ነኝ። እኔ ዘላለምን ራሱ የማኖረው ዘላለም እኔ ነኝ። የዘላለም ሕይወት እኔ ነኝ። እኔ ነኝ አላቸው። ብለህ ንገራቸው አለው እግዚአብሔር ለሙሴ ራሱን ሲያስተዋውቅ ለእስራኤላውያን። ሄደህ እንደዚህ በላቸው፣ ያለና የሚኖር እኔ ነኝ። ሃሌሉያ። ይህንኑ ክፍል እንደያዝን ይህንኑ መረዳት ይዘን ወደ ራእይ መጽሐፍ እንሂድ። አዲስ ኪዳን ራእይ ዮሐንስ መጽሐፍ እንግዲህ የአዲስ ኪዳን መጽሐፍ ነው። ስለ ኢየሱስ ክርስቶስ ዳግም መምጣትና በመምጣቱም ደግሞ ምን ምን እንደሚፈጠር ደግሞ ከመምጣቱ በፊት የሚሆኑ ነገሮችን በቀል በሰው ቋንቋ የተጻፈልንና ደስ የሚል የምንጠባበቀውም ትንቢት ያለበት ደግሞም የተፈጸመም ትንቢት ያለበት መጽሐፍ ቅዱስ ክፍል ነው እና ኢየሱስ ክርስቶስ ይህንን በዚህ መጽሐፍ ቅዱስ ውስጥ ምን ይላል? ራእይ 1:8 ላይ ለዮሐንስ ራሱን ሲያስተዋውቅ ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ሃሌሉያ። እንግዲህ የኢየሱስ ክርስቶስን አምላክነት ኢየሱስ ጌታ ነው ወይ? እሱ ራሱ መቼ ነው ጌታ ብሎ የተናገረው ስለ ራሱ? ዝም ብላችሁ ነው እናንተ ኢየሱስ ጌታ ነው የምትሉት እንጂ እሱ ጌታ አይደለም ለተባለው ጥያቄ ነው መልስ እየሰጠን ያለ ነው። ኢየሱስ ክርስቶስ ጌታ እንደሆነ ራሱ በራእይ መጽሐፍ ምዕራፍ 1:8 ላይ እንዲህ በሚል ከትንሣኤ በኋላ ሃሌሉያ፣ ከትንሣኤ በኋላ ኢየሱስ በክብር ካረገ በኋላ በአብ ቀኝ ከተቀመጠ በኋላ በዚህ ሰዓት ዮሐንስ በራእይ በፍጥሞ ደሴት ሆኖ ያየውን መጽሐፍ ቅዱስ ነው እያየን ያለ ነው እና ኢየሱስ ክርስቶስ ለዮሐንስ ተገልጦ ምን አለው? ያለውና የነበረው የሚመጣውም። ኢየሱስ ክርስቶስ ዳግም ይመጣል፣ ዳግም እመጣለሁ ብሎናል። ትንቢትም ተነግሯል። ገና ከመወለዱ እስከ ዳግም ምጻቱ፣ እስከ ሞቱ፣ እስከ ዳግም ምጻቱ ነው የተጻፈልን መጽሐፍ ቅዱስ ውስጥ። ስለዚህ እዚህ ክፍል ላይ ምንድን ያለው? ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ሃሌሉያ። ቅድም ሙሴን ምን አለው እግዚአብሔር? እኔ ያለና የሚኖር እኔ ነኝ፣ ያለና የሚኖር። እዚህም ክፍል ላይ ጌታ ኢየሱስ ክርስቶስ ራሱን ሲያስተዋውቀው ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ሃሌሉያ። ራእይ ምዕራፍ 1:8 ራሱን ሲያስተዋውቅ ጌታ ነኝ ብሎ አስተዋውቆናል። ኢየሱስ ኢየሱስ ጌታ ነው። ኢየሱስ አምላክ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ። ሃሌሉያ። ኢየሱስ ጌታ ነው። በዛው ራእይ 22:13 ላይ እንደገና እንደዚህ ይላል፣ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። አይገርማችሁም? ኢየሱስ ስለ ራሱ እያስተዋወቀ ነው። ራሱን እያስተዋወቀ ነው። ምን ልበላቸው ብሎ ባለ ጊዜ ሙሴ እንደዛ እንዳለ እግዚአብሔር ያለውና የነበረው እኔ ነኝ፣ የሚኖረው ያለውና የሚኖረው እኔ ነኝ፣ ያለሁና የሚኖረው እኔ ነኝ ብለህ በላቸው አለ። እዚህ ክፍል ደግሞ ኢየሱስ ክርስቶስ ያለውና የነበረው የሚመጣው እኔ ነኝ ብሎ ለዮሐንስ ራሱን ያስተዋውቃል ማለት ነው። እኛም ደግሞ እንድንረዳ መጽሐፍ ቅዱስ ለትምህርታችን ተጻፈልን ማለት ነው። ኢየሱስ ክርስቶስ ጌታ ነው እና አልፋና ኦሜጋ ፊተኛና ኋለኛ መጀመሪያና መጨረሻ እኔ ነኝ አለ ኢየሱስ። እንግዲህ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ምድርም ባዶ ነበረች። እግዚአብሔር እንግዲህ ሰማይ የዙፋኑ እንደሆነ እና እግሩ ምድር የእግሩ መረገጫ እንደሆነ መጽሐፍ ቅዱስ እንደገና በሌላ ክፍል ያስረዳናል። እግዚአብሔር የት ነበረ ብለን ብንጠይቅ በእኛ ጭንቅላት የሚመረመር አምላክ አይደለም። እስከ ገባንና እስከ ተረዳን ድረስ የተጻፈውን እስካመንን ድረስ ብቻ ነው
ምን ደርሰው እንጂ እግዚአብሔር ከመታወቅ የሚያልፍ ነው። ግን ደግሞ እንዲታወቅ ራሱን በቃሉ በመጽሐፍ ቅዱስ ቃል በልጁ በክርስቶስ ኢየሱስ ሆኖ ራሱን ገልጧል። ደግሞ በፍጥረት ዓለም እግዚአብሔር ራሱን ለሰው ልጅ ገልጧል እንጂ እስከዚህ ድረስ ነው ብለን የምንደነግገው ወይ ደግሞ የምንጨርሰው አምላክ አይደለም። እግዚአብሔር ከመታወቅ ያለፈ ነው። እኛ ግን እስከምናውቀው ድረስ የዘላለም ሕይወት እስከምናገኝበት ድረስ ብናውቅ መልካም ነው። ለማንኛውም ኢየሱስ ክርስቶስ ጌታ እንደሆነ መጀመሪያ መጨረሻ፣ በመጀመሪያ ሰማይና ምድርን ሲፈጥርም አብ ወልድ መንፈስ ቅዱስ ሲፈጥር እሱ አልፋ ነው፣ እሱ ኦሜጋ ነው፣ እሱ መጀመሪያ ነው፣ መጨረሻ ነው። ፍጻሜ የለውም። እስከዚህ ድረስ የምንለው አይደለም። እኔ ያ ነኝ አለ ኢየሱስ። እኔ አልፋ ኦሜጋ፣ መጀመሪያ መጨረሻም ነኝ። ያለው የነበረው የሚመጣው ሁሉንም የሚገዛ ጌታ፣ ሃሌሉያ! ሁሉን የሚገዛ ጌታ እኔ ነኝ ብሎ ኢየሱስ ክርስቶስ ራሱን ሲያስተዋውቀን እናያለን ማለት ነው። በመጽሐፍ ቅዱስ ዕብራውያን 8 ላይ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል የእግዚአብሔር ቃል። ስለ ኢየሱስ ክርስቶስ ሲናገር ትላንትናም ዛሬም እስከ ለዘላለም ያው ነው፣ ያው ነው። የማይለወጥ አምላክነቱ የማይለወጥ አባትነቱ የማይለወጥ መለኮታዊ ባህሪው የማይለወጥ ትላንትናም ዛሬም እስከ ለዘላለም ያው ነው። አልፋ ነው፣ ያው ነው። ኦሜጋ ነው፣ ያው ነው። መጀመሪያ ነው፣ ያው ነው። መጨረሻ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በቅድም መነሻ ክፍላችን ላይ እንዳየ ነው እግዚአብሔር ራሱን ሲያስተዋውቅ ምን አለ? እኔ አልፋ ነኝ፣ እኔ የመጀመሪያና ያለውና የነበርኩ ነኝ፣ ያለሁና የምኖር እኔ ነኝ ብሎ ለሙሴ ያስተዋውቀዋል። በዚህም ክፍል ላይ ኢየሱስ ክርስቶስ ያለው የነበረው ደግሞ ዳግም የሚመጣው ሁሉን የሚገዛ ጌታ፣ ሁሉን የሚገዛ ጌታ እኔ ነኝ አለ ኢየሱስ ክርስቶስ ራሱን ሲያስተዋውቅ። ስለዚህ ኢየሱስ ክርስቶስ ጌታ እንደሆነ የተናገረበት ክፍል ነው እያየን ያለ ነው ማለት ነው። ስለዚህ እግዚአብሔር ምን አለ ራሱን ሲያስተዋውቅ? እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። ይሄ ለልጅ ልጅም ለሁሉም መታሰቢያ ይሆናል። አሁንም ድረስ እኛ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብለን እንጠራዋለን እግዚአብሔርን። ይህ መታሰቢያ ይሆናል፣ ለልጅ ልጅም መታሰቢያ ይሆናል እና እንደዚህ ንገራቸው ይላል ለዮሐንስም ኢየሱስ ክርስቶስ አልፋ ነኝ፣ ኦሜጋ ነኝ፣ መጀመሪያ ነኝ፣ መጨረሻ ነኝ፣ ሁሉን የሚገዛ ጌታ ነኝ እያለ ራሱን ያስተዋውቀዋል ማለት ነው። ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 8 56 ጀምሮ ያለው ክፍል በባለፈው ክፍላችን ላይ አይተነዋል። አባታችሁ አብርሃም ቀኔን ያይ ዘንድ ይላል ኢየሱስ ክርስቶስ። ኢየሱስ ክርስቶስ ዮሐንስ 8 ላይ ያለ ቃል ነው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ፣ አብርሃም ሳይወለድ እኔ አለሁ አለሁ አለ። እኔ ያለሁና የነበርኩ የምመጣ ትላንት፣ መጀመሪያ፣ መጨረሻ፣ አልፋና ኦሜጋ። ሃሌሉያ! ምን አለ ኢየሱስ ክርስቶስ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። አያችሁ፣ ለሙሴ ምንድን ነው ያለው እግዚአብሔር? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ